የግብጽ ናቢዎት ካመጡ ንጻ ወታደራዊ ኃይሎች አንዱ ነኝ። የንጉስ አገዛዝን በማስወገድ የመንግስት ለውጥ ካመጡ ታቢዮታዊ ንጻ መኮንኖች አንዱ ነበርኩ ማለት ነው። የጣልነውን የንጉስ ፋሩክ መንግስት መውደቁን ለህዝብ በሬዲዮ የተናገርኩትም እኔው ራሴ ነኝ። በገማል አብድልናስር ዘመን ምክትል ፕሬዝዳንት ሆኜ አገልግያለሁ። ከሙሐመድ ናጂብና ከገማል አብድልናስር ቀጥዬም ሶስተኛው ፕሬዝዳንት በመሆን ግብጽን ለ11 ዓመት መርቻለሁ። ከእስራኤልም ጋር ካምፕ ዴቪድን የሰላም ስምምነት ፈርሜያለሁ። ለዚህም የኖቤል የሰላም ሽልማት ተሰጥቶኛል። መሐመድ አንዋር ሳዳት እባላለሁ። ሞኑፊያ ግዛት ውስጥ ሚት አቡ ኤልኮም ውስጥ ከደሃ ቤተሰብ ተወለዱ። አባቴ አንዋር ሙሐመድ ኤልሳዳት የላዕላይ ግብፅ ሰው ሲሆን እናቴ ሲት አልቤራይን ደግሞ ከግብፃዊት እናት እና ከሱዳናዊ አባት የተወለደች ነበረች። በሰባት ዓመቴ ካይሮ ገብቼ በሮያል ወታደራዊ አካዳሚ ተምሬ በ1938 ተመረቅኩ። በሁለተኛው የዓለም ጦርነት ወቅት በእንግሊዝ ወታደሮች ታስሬ ነበረ። በ1944 ዓ ም ሐምሌ ወር ውስጥ በጀኔራል ሙሐመድ ነቢብና በኮሎኔል ገማል አብድልናስር ነጻ መኮንኖች በተካሄደው መፈንቅለ መንግሥት ውስጥ ተሳትፌያለሁ። ይህም ንጉሥ ፋሩክን ከዙፋናቸው ለመገልበጥ ያስቻለ ሆነ። ግብፅን የመምራቱ ሥልጣን ለጊዜው በናጂብ ቢያዝም ሁለት ዓመት ሳይሞላው ከቅርብ ባልደረቦቹ አንዱ በሆነው ገማል አብድልናስር ተገለበጠ። ናስር የሀገሪቱ ፕሬዝዳንት በነበሩበት ጊዜ እኔ ብሔራዊ ኅብረት የተባለው ፓርቲ ጸሐፊና የብሔራዊ ምክር ቤቱ ፕሬዝዳንት ነበርኩ። እንደ አውሮፓ አቆጣጠር በ1964 እስከ 1966 እና ከ1969 እስከ 1970 ዓ ም ድረስ ምክትል ፕሬዝዳንት ሆኜም አገልግያለሁ። በ1963 ዓ ም መስከረም 18 ፕሬዝዳንት ገማል አብድልናስር በድንገተኛ ሞት ሲለዩ እኔ ሦስተኛው የግብፅ ፕሬዝዳንት ሆንኩ። በፕሬዝዳንትነት ዘመኔ የግብፅን አቅጣጫ የቀየሩ ብዙ የናስሪዝም ፖለቲካዊና ኢኮኖሚያዊ መርሆችን የለወጡ እርምጃዎችን ወሰዱ። የመድብለ ፓርቲ ስርዓትን እንደገና በማቋቋም ኢኮኖሚ ፖሊሲን ዘርግቻለሁ። በመጀመሪያ ከሳውዲ አረቢያ ጋር ስምምነት በማድረግ ከዛም ከዩናይትድ ስቴትስ ጋር ዋጋ ያለው ዲፕሎማሲያዊ ግንኙነት ፈጠሩ። ከዛም ከሶሪያ ጋር በመሆን በ1965 ዓ ም በረመዷን ወቅት ወይም በዮም ኪፑር በእስራኤል ላይ ጦርነት ከፈትኩ። አለማይና ግቤ ቀደም ሲል ከስድስት ዓመት በፊት በተካሄደው የስድስቱ ቀን ጦርነት ወቅት በእስራኤል የተያዘው የአገሬ ክፍል የነበረው የሲና ባሕረ ገብ መሬት ማስመለስ ነበር። ያካሄድኩት ድንገተኛ ጥቃት በእስራኤላውያን ወታደሮች ላይ ከባድ ጥቃትና ችግሮች ፈጥሯል። በመጨረሻ ግን እስራኤል የስዊዝ ቦይን ተሻግሮ የነበረውን የግብፅ ጦርን በመመከትና ለማጥፋት በመዛት ጥቃቱን ተከላክላለች። ከዛ በዚህ መልኩ በጦርነት ያለውን ችግር መፍታት እንደማይቻል በማሰብ ከእስራኤል ጋር ሰላማዊ ግንኙነትና ድርድር ማድረግን መረጥኩ። ለዓመታት ከእስራኤል ጋር በተደረጉ ግጭቶችና ጦርነቶች የተነሳ የተፈጠሩትን ኢኮኖሚያዊ ችግሮችም ለመፍታትም ይህ እርምጃዬ አስፈላጊ ነበር። በ1970 ህዳር 9 ቀን በእስራኤል ይፋዊ ጉብኝት በማድረግ የመጀመሪያው የአረብ መሪ ሆንኩ። ይህ የኢየሩሳሌም ጉብኝቴ መላውን ዓለም በጣም ያስገረመም ያስደነገጠም ነበር። አብዛኛውን የአረቡን ዓለም ይህ እርምጃዬ ክፉኛ ያበሳጨ ሆኗል። በጉብኝቴ ከእስራኤሉ ጠቅላይ ሚኒስቴር ከሜናሂም ቤጊን ጋር ተነጋግሬያለሁ። ፓርላማቸውም ተገኝቼ ንግግር አድርጌያለሁ። በዩናይትድ ስቴትሱ ፕሬዚዳንት ጂሚ ካርተር አደራዳሪነትም በካምፕ ዴቪድ ድርድር በማድረግ የግብፅ እስራኤልን የሰላም ስምምነት ተፈራረምኩ። ይህም እኔንና ሜናሂም ቤግንን የዘመኑን የኖቤል የሰላም ሽልማት እንድናገኝ አድርጎናል። የመጀመሪያው የሙስሊም ኖቤል ተሸላሚ አድርጎኛል። በዚህ ስምምነት መሠረት ሲና ወደ ግብፅ ይዞታነት እንዲመለስ በማድረጉ በብዙዎቹ ግብፃውያን ዘንድ ጥሩ እርምጃ ተደርጎ ተቆጥሮልኝ ነበር። በሀገር ውስጥ በሙስሊም ወንድማማቾችና በግራ ዘመሞቹ ዘንድ ግን የፍልስጤምን መንግሥትነት ለማረጋገጥ የሚደረገውን ጥረት እርግፍ አድርጌ እንደ ጣልኩት ተደርጎ ነበር የታሰበው። የካምፕ ዴቪድ ስምምነት በአረብ ማኅበረሰብም ዘንድ በጣም የተጠላ ስምምነት ነበር። ከሱዳን በቀር ሌሎች የአረብ አገሮች አስቀድሜ ሳልማከራቸው በተናጠል ከእስራኤል ጋር ስምምነት ማድረጌን ተቃውመውታል። በተለይ ከዛ በኋላ የግብፅ የጦር ኃይል በመቀነሱ የአረብ ወታደራዊ ኃይል እንዳዳከምኩ ተደርጎ ተቆጠረ። ከእነሱ ጋር በፍልስጤም ጉዳይ ለመታረቅ ባለመቻሌም ግብፅ ከአረብ ሊግ እንድትታገድ አድርገዋታል።
በፍልስጤማውያንና በሌሎች ያረብ መንግስታት እንደካዲ ተወገዝኩ። እኔ እንድገደል ካደረጉት ዋና ዋና ምክንያቶች መካከል አንዱም ይኸው የሰላም ስምምነት ነበር። መስከረም 26 1979 ዓመተ ምህረት ላይ ካይሮ ውስጥ ይካሄድ በነበረ ሰልፍ ላይ በተገኘውበት ወቅት የአልጃሃድ ታጣቂዎች ቡድን አባል በሆነው በካሊድ አል ኢስላምቡል እጅ በአውቶማቲክ ጠመንጃ ተደብድቤ ህይወቴ አለፈ። ዓለም ቀውስ ውስጥ ብትገባ መፍትሄ አድርጋ መውሰድ ያለባት በሰላማዊ መንገድ በመነጋገርና በመወያየት ነው ብዬ አምናለሁ። እናንተ ግን ኮዲ ክብራችንን ጠብቀን ነጻነታችንን አስከብረን የኖርን ህዝቦች ስትሉ በስፋት ቢሰማም አሁን ላይ ነገረ ስራችሁ ግን ስለ ነጻነትም ሆነ ክብር ምን ያህል እንደምታውቁ ያጠራጠራችሁ ነው። አያችሁ ጦርነትን በሚገባ የማውቀው ሰው እንደመሆኔ አሁን ያላችሁበት ሰጣ ገባ በጦር ሳይንስና ውጤት ልኬት ይመዘን ቢባል ምንም ፋይዳ የሌለው ነው ስል አረጋግጥላችኋለሁ። አባይን አስመልክቶ ከኔ አገር ጋር እንደዛ ተናንቃችሁ ለመብታችሁ ታግላችሁ ይያለ በእንቢታ ያሰባችሁትን ለማሳካት ደፋ ቀና ከሚል ህዝብ ከማይጠበቅ መሰል ጥፋት ተጠበቁ። ምክሬን እመኑት። መሐመድ አንዋር ሳዳት ነበርኩ።